ሰላም እንዴት ናችሁ? አዜቢናችሁ ተከታታዮች ዛሬ የጋልብላደር ወይንም የሐሞት ከረጢት ያስወገዱ ሰዎች ማድረግ ያለባቸው 5 ጥንቃቄዎች ይዤላችሁ የመጣሁት። ከአቅም በላይ ካልሆነ በቀር ጋልብላደር ባይወጣ መልካም ነው። የተወሳሰበ የጤና ችግር ሊያመጣ ስለሚችል እዚህም ነው በተለያዩ ስራዎቼ የሐሞት ከረጢት ውስጥ የሚጠራቀመውን ጋልስቶን ወይም ድንጋይ ሰርጀሪ ሳያስፈልግ እቤታችን ሆነን እንዴት እንደምናስወግድ የተለያዩ ስራዎችን ያቀረብኩት። እኔ ራሴ ከ300 በላይ ጠጠር እንዴት እንዳወጣው የሰራሁት ቪዲዮ አለ። ሊንኩን ከዚህ በታች ታገኛላችሁ። ይህ መረጃ ሳይደርሳችሁ የጋልብላደር ያስወገዳችሁ ሰዎች ግን የሚከተሉትን 5 ነገሮች ማድረግ በጣም አስፈላጊ ነው። ከዛ በፊት ግን የምናደርጋቸውን ነገሮች ሁል ጊዜ ዶክተሮቻችንን ማማከር መልካም ነው። አንደኛ ባይል ወይም ሐሞትን ተክቶ የሚሰራ ኦክሲባይል የተባለውን ሰፕሊመንት መውሰድ። ሐሞት በሰውነታችን ውስጥ ቅባትን ብሬክዳውን ለማድረግ ወይም ለመሰባበር የሚጠቅም አስፈላጊ ውህድ ሲሆን ከተወገደ ግን የምንመገበው ቅባት ዳይጀስት ሳይደረግ በቀጥታ ይወጣል። በሰውነታችን ውስጥ ቅባትን የሚጠቀሙ ሆርሞኖችና ብሬን ሴሎች የቅባት እጥረት ይገጥማቸዋል። በመሆኑም የጋልብላደር ሪሙቭ ላደረጉ ወይም ላስወገዱ ሰዎች መተኪያ እንዲሆን የሚወሰድ ፒልስ ወይም ሰፕሊመንት መጠቀም ግድ ይሆናል። በሁለተኛ ደረጃ ዳይጀስቲቭ ኤንዛይም ሰፕሊመንት መውሰድ። ምግብ በተለይም ቅባት በሰውነታችን ውስጥ ብሬክዳውን እንዲያደርግ እንዲሰባበር የሚረዳ በመሆኑ ያስወገድን ሰዎች ይህንን አማራጭ መጠቀም እጅግ በጣም አስፈላጊ ነው። በሶስተኛ ደረጃ ፕሮባዮቲክ ወይም ፈርመንትድ ምግብ መመገብ። በአንጀታችን ውስጥ የሚገኙ ጤናማ ባክቴሪያዎች እንዲበራከቱ የሚያደርግ ፕሮባዮቲክ ምግቦችን አብዝቶ መመገብና ወይም ሰፕሊመንት አዘውትሮ መውሰድ። በምንወስደው አንቲባዮቲክ ምክንያት አንቲባዮቲክ የወሰዱ እንስሳት ተዋጽኦ ስንመገብና ትክክለኛ ያልሆነ የአመጋገብ ስታይል ስንከተል በቀጥታም ሆነ በተዘዋዋሪ በሰውነታችን ውስጥ ያሉትን ጤናማ ባክቴሪያዎች እናጣለን። በመሆኑም ለበርካታ ጤና ችግሮች ይዳርገናል። ይህ ሁኔታ የጋልብላደር በሰውነታችን ውስጥ ካለመኖር ጋር ተደምሮ ጤናችን እንዳይረበሽ ፕሮባዮቲክ ወይም ፈርመንት የተደረጉ ምግቦችን በመውሰድ ጤናችንን ማገዝ እጅግ አስፈላጊ ነው። በአራተኛ ደረጃ የምንመገበውን ቅባት አይነትና መጠን መወሰን። የጋልብላደር ወይም የሐሞት ከረጢት አስወግደናል ብለን ቅባትን መመገብ ሙሉ በሙሉ ማቆም ባንችልም የቅባቱን አይነት ወይም ኳሊቲውን ግን መምረጥ ግድ ይሆናል። ለምሳሌ ኦቾሎኒ ቅቤ፣ ቬጅቴብል ኦይል፣ ሌሎችም ለሰውነታችን ዳይጀሽን በጣም ከባድ የሆኑ የዘይትና የቅባት እህሎችን መጠቀም ሰውነታችንን ለሌሎች ችግር የሚያጋልጥ በመሆኑ በተቻለ መጠን ጥንቃቄ መውሰድ ተገቢ ነው። በአንጻሩ ለዳይጀሽን ቀላል የሆኑ ለምሳሌ የኮኮናት ቅባት፣ ኤምሲቲ ኦይል፣ ቅቤ፣ የአቮካዶ ዘይት መመገብ የተሻለ አማራጭ ይሆናል። በአምስተኛ ደረጃ ለጋልብላደር መውጣትና ለሐሞት ወይም የባይል መቀነስ ብቻ ሳይሆን ሁለንተናዊ ጤናን ያተኮረ አመጋገብና አኗኗር ላይ ማተኮር እጅግ በጣም አስፈላጊ ነው። ጤና ስንል አመጋገብን ብቻ ሳይሆን ለምሳሌ የሰውነት እንቅስቃሴ፣ እንቅልፍ፣ እረፍት ማድረግ፣ የአእምሮና የመንፈስ ሰላም የሚያካትት ሁለንተናዊ በመሆኑ አመጋገባችንን ስንቀይር በተጓዳኝ ከላይ የተዘረዘሩትንም ወሳኝ ነገሮች መቀየርና ማጎልበት ተገቢ ይሆናል። በተለያየ ምክንያት የጋልብላደር ብናስወግድም እንኳን እነዚህን 5 መረጃዎች በመጠቀም ራሳችንን ማገዝ እንችላለን። አንድ ነገር ልብ ማለት ያለብን ለራሳችን ጤና ኃላፊነት ያለብን እኛ ነን። ጤናችንን ማስተካከል የምንችለው እኛና እኛ ብቻ ነን። መድኃኒት ጤናችንን ሊያስተካክልልን አይችልም። ምግብ ሁል ጊዜ መድኃኒታችን ሊሆን ይገባል። ለዛሬ ያዘጋጀውላችሁ ይህን ይመስላል። በሌላ ስራ እስከምንገናኝ ድረስ ሰላም ቆዩ።